ስሜ ቤተልሔም ገልገሎ ይባላል። የኢትዮችከን ፕሮጀክት ማናጀር ነኝ። ኮቪድ-19 በቢዝነሳችን ላይ ያመጣው ተጽዕኖ የትራንስፖርቴሽን ሪስትሪክሽን በቀላሉ እንዳንንቀሳቀስ እንደዚህ የኢትዮችከን ወይ ደግሞ የአንድ ቀን ጫጭቶችን እንዳናሰራጭ ፊድ ወይ ደግሞ የጫጭቶቹን ቀለብ ከዚህ በፊት እንደምናረገው በቀላሉ እንዳናጓጉስ ገደቦና በተጨማሪ ደግሞ የህብረተሰቡ አረዳድ ገና ኮቪድ የመጣ ጊዜ ከእንስሳት ወደ ሰው ከሰው ወደ እንስሳት የሚለው አስተሳሰብ ግልጽ ስላልነበረ ዶሮን ለመግዛት ትንሽ ኮንፊደንሱን ቀንሶብን ነበር። ሌላው ደግሞ ኢንተርናሽናል ኢምፖርት የሚደረጉ ነገሮች እንደ ፓረንት ስቶኮች እንደዚህም ደግሞ ቫክሲን እና ፊድ ኢንፑቶችን በተጣረ ገደብ ምክንያት በቀላሉ ኢምፖርት ማድረግ አልቻሉም ነበር። ከዛ በተጨማሪ ደግሞ ሰራተኞቻችንን በአካል ሄደን ሰፖርት እንዳናረጋቸው እንደገና ደግሞ ትሬኒንጎችን እንዳንሰጥ ውይይቶችን በአካል እንዳናደርግ ገደብ ጥሎብን ነበረ። እሺ፣ በሴትነቴ በዚህ በሽታ ምክንያት የደረሰብኝ ተጽዕኖ ምንድን ነው? ከዚህ በፊት በቀላሉ ተንቀሳቅሼ ተዘዋውሬ በተለያዩ የአገሪቱ ክፍሎች ስራ የነበረውን ትሬኒንጎች፣ የተለያየ ውይይቶችን የመሳሰሉ ነገሮችን በቀላሉ እንዳላከናውን አድርጎኛል አሁን ላይ። በተጨማሪ ደግሞ በቤተሰብ ለምሳሌ አንድ ልጅ አለችኝ። እሷ በበሽታው እንዳትያዝ እኔ ራሴ በበሽታው እንዳልያዝ ቤተሰቦችን እንዳይበከሉ ማደርጋቸው ጥንቃቄዎች ተጨማሪ ተጽዕኖ ፈጥሮብኛል። ስለዚህ ይሄ በቀን ተቀን እንቅስቃሴዎችና አክቲቪቲዎች ላይ ተጽዕኖ አለው። ምክንያት የመጡብን ችግሮች ለመግታት ወይ ደግሞ ለመቀነስ ከዚህ በፊት በአካል እናደርጋቸው የነበሩ ስራዎችን ለምሳሌ ስልጠና እንደመስጠት፣ ውይይት እንደማድረግ የመሳሰሉትን አዳዲስ ቴክኖሎጂዎችን በመጠቀም አካላዊ ንክኪ በማይኖሩ መልኩ ለመስጠት እየሞከረ ነው እየሰጠን ነው። ወደፊትም እንደዚህ የመሳሰሉ ቴክኖሎጂዎችን በመጠቀም ስልጠናውን ሳይስተጓጎል ውይይቶቹን ሳይስተጓጎሉ በርቀት ማድረግ የምንችልበት ሁኔታ እናመቻቻለን። ከዛ የተሻሉ ቴክኖሎጂዎችን ሲመጡ አዳፕት በማድረግ ስራችንን እንቀጥላለን ማለት ነው። በተጨማሪ ደግሞ እንደ ሴት ቤተሰቦችን ከዚህ በሽታ ለመከላከል ራሴን ቤተሰቦችን ከዚህ በሽታ ለመከላከል ከዚህ በፊት የምናደርጋቸውን የጥንቃቄ መንገዶች በበለጠ አጠናክሬ ልጄንም ሆነ ቤተሰቦችንም በሽታው እንዳያገኛቸው ማድረግ ይኖርብኛል ማለት ነው። በተጨማሪ ደግሞ ለፊልድ ስታፎቻችን በሽታውን እየተከላከሉ እንዴት ለደንበኞቻችን አገልግሎት መስጠት እንደሚችሉ ስልጠና በመስጠትና ግንዛቤያቸውን በመጨመር ስራው እንዲቀጥል ማድረግ ነው። ሌላው ከስተመሮቻችን ደግሞ ኮቪድ-19 የዶሮ እርባታ በተመለከተ ያላቸውን አመለካከት በመጨመር ምንም አይነት ስጋት እንዳይኖርባቸው እና ስጋት እንዲኖርባቸው እንዴት አድርገው ያንን እየገቱ መስራት እንደሚችሉ ግንዛቤያቸውን በመጨመር እነዚህን ችግሮች